እሺ እግዚአብሔር አምላክ የተመሰገነ ይሁን ይሄ ክፍል የሚናገረው እንግዲህ በምዕራፍ 7 ላይ ስለ ጌዲዮን ታሪክ ነው ርዕስ መያዝ የምትፈልጉ ሰዎች የምናገርበት ርዕስ ጣላቶች የሚያወሩት ድልህን ነው በሚል ነው ጣላቶች የሚያወሩት ድልህን ነው በሚል ነው የምናገረው ይሄ ክፍል በተለይ በቃ ስለ እምነት መፈተን የሚያሳይ ክፍል ነው እምነት የሚፈተንበት ሁኔታ ላይ ያለ መጽሐፍ ቅዱስን ስታጠኑ በጣም እምነት ከሚፈተንባቸው ክፍሎች አንዱ ነው ብዬ ማለት የምችለው ነው ምዕራፍ 7 እንግዲህ ሲጀምር ከቁጥር 1 ጀምሮ እንዲህ ይላል ጌዲዮንም የተባለውም ይሩባል ከእርሱ ጋር የነበሩ ህዝብ ሁሉ ማልደው ተነሱ በሄሮድ ምንጭ አጠገብም ሰፈሩ የምድያምም ሰፈር ከነርሱ ወደ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆ ውስጥ ነበረ ይላል ከምድያሞች ጋር ያው እንደምታውቁት ብዙ ጊዜ እስራኤል ከተለያዩ ከጎረቤት ሀገሮቹ ጋር ከጥንት ጀምሮ ውጊያ ያለው ምድያማውያን በዚህ ሰዓት ግን ምድሪቱ አርፋ እግዚአብሔር አሳርፏቸው ስለነበር እንደገና በቁጣ ኃይል አስተባብረው በከባድ ብዛት ባለው ጦር ወደ እስራኤል እንደመጡ ይናገራል። ወደ እስራኤል ሲመጡ ደግሞ ጌዲዮን ሰማ። ከዛ በፊት ጌዲዮን እንደምታውቁት በጣም ፈሪ ድንጉጥ ሰው ነው። እንደው ምድያማውያን በጣም ከመስጨነቃቸው የተነሳ በወይን መጥመቂያ ውስጥ ገብስና ስንዴ የሚወቃ ሰው ነው። በጣም ፈሪ በቃ ድንጉጥ አቅም እንደሌላቸው የሚያምን ሰው ነው። ግን እግዚአብሔር እዛው በፍርሃት ሸለቆ ውስጥ ይያል በዚያው በደንገጠበት ስፍራ መጥቶ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነውና ተነስ ብሎ ሲለው ይታያል። ጌዲዮን ደግሞ እግዚአብሔር ከኛ ጋር ከሆነ ሁሉ ለምን ደረሰብን ብሎ ከመላእኩ ጋር ይከራከራል። ምልክቶች እግዚአብሔር ሰጥቶ ጦረኛ አርጎ እንዳስነሳው የምታውቁት ታሪክ ነው። አሁን በዚህ ክፍል ላይ ይሄ ከዚህ በፊት ሲያስገብር ከዚህ በፊት ባሪያ ሲያደርግ የነበረ ጠላት አሁን ደግሞ ኃይሉን አስተባብሮ ተመልሶ መጥቷል። ጌዲዮን አሁን የመዋጋት ልምድ ስላለው ጉልበተኛ ሆኗል በርትቷል ጦር አለው 32000 የሚሆን ጦር ያዘና እዋጋለሁ ብሎ ወጣ። በርግጥ ጎልጎን ደግሞ ምን ይላል እግዚአብሔር ሆይ ይላል ምን ትላለህ ምድያማውያን መተዋል ክርስታችን ሊነቅሉን በክፋት ተነስተዋል ብሎ ወደ እግዚአብሔር ሲጮህ ይጮሃል። ከሁሉም ያስደነግጠው ጣላቶቻቸው በዛታቸው ምን ያህል ነው በሉ። እንደነገርኳችሁ እስራኤል በዚህ ሰዓት 32000 ጦር ነው ያዘው ጣላቶቻቸው ግን 135000 ነበሩ። 135000 ጦር መጽሐፉ ሲናገር ፈረሶቻቸው የነበራቸው ጦር በባህር ዳር እንዳላሸዋ ነው ይላል። መቁጠር የማይቻል በጣም ብዙ ጦር የታጠቀ ነው የመጣው። ብዙ ሰራዊቶች ብዙ አገሮች ተስማምተው ነው የመጡት። እስራኤልን እንደሚያጠፋው እርግጠኛ ናቸው። ኃይል በጃቸው አለ። ጌዲዮን ግን እግዚአብሔርን ጠየቀ። እግዚአብሔር ሆይ ልንወጣ ነው ምን ትላለህ ሲለው መውጣቱን ትወጣላችሁ እኔም አብሬያችሁ ሆናለሁ ግን ጦሩ ካንተ ጋር ያለው በስቷል አለው። እግዚአብሔር ያሳይ 32000 ነው ብያለሁ እነኛ 135000 ናቸው። እግዚአብሔር ምን ይላል ይሄኛው በዛ አለ። እንዴት ሲለው በኋላ እስራኤል እጄ አዳነኝ እንዳይል በጉልበቴ ይሄንን ውጤት አምጥቻለሁ እንዳይል በስቷልና ጦሩ መልሰው አለው። ወገኔ እግዚአብሔርን ምን እንዳሳሰበው ታውቃለህ? ድሉ አይደለም በድሉ ማግስት ያንተ መኩራራት በድሉ ማግስት አንቺ እኔ ያረኩት በማለትሽ ካንቺ ጋር እንደሚጣላ እግዚአብሔር ሲገባው እሱን ያስደነገጠው። ወገኖቼ በተደረገላችሁ በየትኛውም የህይወት ስኬት ድል የበላይነት መብለጥ ሁኔታዎች ተሳክቶላችሁ ቢሆን በእናንተ ህይወት ያደረገው ያንን ማን ነው? እጅህን ያደረገው የሰራውት ጌታ እግዚአብሔር እንዲልሃል ክብርን ለኔ አምጣ እኔ ነኝ ባለድል ያደረኩ እኔ ነኝ አሸናፊ ያደረኩ እኔ ነኝ የበላይ ያደረኩ ይላል የሰራውት ጌታ እግዚአብሔር።
ሃሌሉያ ኢየሱስ የተባረከ ይሁን እሺ ክብር አምጡ ለሰራውት ጌታ ለእግዚአብሔር እግዚአብሔር ነው ድል አድራጊ የሚያደርግ ሞገስ የሚሰጥ በሥራ ቦታ ከሌሎች ይልቅ ተቀባይነት የሚሰጥ ሰዎች እንደፈለጋቸው እንዳይናገሩ አንገታቸውን አንተን ሲያዩ እንዲሰብሩ የሚያደርግ ምን መስሎሃል ሌላ ነገር ያንተ ዕውቀትና ችሎታ የቆዳ ቀለም ነው ወይስ ያደክበት ባክግራውንድ አይደለም የሰራዊት ጌታ እግዚአብሔር ካንተ ጋር ስለሆነ ነው ሃሌሉያ ኢየሱስ የተባረከ ይሁን እግዚአብሔር ነው የድልሽ ምስጢር እግዚአብሔር ነው ያሸናፊነት ምስጢር መጽሐፍ ቅዱስ እንዲላል እግዚአብሔር በአንድ ነገር ድርድር ማያቀው በመንደነው በትል ክብሩን እንድትነካ አይፈልግም ኢሳይያስ ላይ የእግዚአብሔር ቃል እንደዚህ ይላል ኢሳይያስ 42 ቁጥር 8 ላይ እንዲሚል ቃል አለ እኔ እግዚአብሔር ነኝ ስሜም ይህ ነው ክብሬ ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጠም ይላል እግዚአብሔር እንዲህ ይላል ስሜ ይህ ነው ክብሬ ለሌላ ምስጋና አይንም ለተቀረጹ ምስሎች አልሰጥም ብሎ ይላል እንደገና በዛው በኢሳይያስ 48 ቁጥር 11 ላይ ስለኔ ስለራሴ አድርጓለሁ ስለኔ ስለራሴ ስለ አድርጓለሁ ስሜ ተነቅፏልና ክብሬ ለሌላ አልሰጥም ይላል አንዳማኝ ሊያቀው የሚገባ አንዱነት አለ የእግዚአብሔርን ክብር ሳታቅ እንዳትነካ እህቴ በተደረገልሽ ነገር ውስጥ እኔ እንኳን ብለሽ ራስሽን እንዳትጨምሪ እኔ እንኳን ትጋቴ ብለ እኔ እንኳን የጽድቅዮቴ ብለ እኔ እንኳን ያደኩበት ምናምን ብለ የራስን ታላቅነት ትምርቴ ብለ ዕውቀቴ ብለ እንዳታስገባ እግዚአብሔር ብቻውን ድል አድራጊ ያደርጋል ሃሌሉያ በዳንኤል ምዕራፍ 6 ላይ መጽሐፍ ቅዱስ ሲናገር 120 ሚኒስትሮች ሲመረጡ ዳንኤል ከ120ዎቹ መካከል ተመረጠ የ120ዎቹ መሪ እንዲሆኑ ደግሞ 3 ሰዎች ይመረጥ ሲባል ከሶስቱ መካከል ዳንኤል ገባ ይሄን ብዙ ጊዜ ተናግረው ስለማቅ ነው ዳንኤል እዛ ጋር መግባት የሚገባው ሰው አይደለም ቤተ መንግስትም መግባት የሚገባው ሰው አይደለም በባዕድ ምድር የተወሰደ ምርኮኛ ነው ነገር ግን እግዚአብሔር ከሱ ጋር ስለነበር ከ120ዎቹ 3ቱ ሲመረጡ ከሶስቱ ውስጥ ገባ የ120ዎቹ ዋና ሚኒስቴር ሆኖ ማይመረጥ ሲባል ዳንኤል ከሁሉ በለጠ ይላል ሃሌሉያ የ120ዎቹ ዋና ሆኖ ተበረጠ ምስጢሩን መጽሐፉ ሲነግረን የእግዚአብሔር መንፈስ ከርሱ ጋር ስለነበረ ኤክሰለንት ስፒሪት በሱ ውስጥ ስለነበረ አስበልጦታል ይላል ዛሬም የመብለጥህ ምክንያት የማሸነፍህ ምክንያት የሰራውት ጌታ እግዚአብሔር ነው ኢየሱስ ይባረክ በመጽሐፍ ቅዱስ ውስጥ በሐዋርያት ሥራ 12 21 ላይ ስለ አንድ ንጉስ ተጽፏል ሄሮድስ ስለተባለው በዘመኑ የነበረው ሄሮድስ የሐዋርያት ሥራ 12 21 ላይ እንዲሚል ቃል አለ በተለይ ከፍ ብዬ ከ20 ጀምሮ ባነበው ጥሩ ነው ከጢሮስና ከሲዶና ሰዎችም ጋር ተጣልቶ ነበር በአንድ ልብ ሆነውም ወደ እርሱ መጡ የንጉስንም ቢተወደድ ብላስጦስን እሺ ያሰኝተው እርቅ ለመኑ አገራቸውም ከንጉስ አገር ምግብ ያገኝ ነበርና በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ እነርሱም ተናገራቸው ህዝቡም የእግዚአብሔር ድምጽ ነው የሰውም አይደለም ብለው ጮሁ ለእግዚአብሔርም ክብር ስላልሰጠ ያን ጊዜ ጌታ መልአክ መታው በትልም ተበልቶ ሞተ ይላል እሚገርማችሁ አንድ ከሱ ጋር የተጣላ አገር ነበር አገሪቱን ይረዳት ነበር በእህል ይላል ከዛ እነሱ ደግሞ ከነሱ ጋር መጣላት ብዙ ነገር ሊቀርባቸው ስለሆነ መጡና እርቅ ጠየቁ በቃ ይቅርታ ያርግልን ንጉሱ ሄሮድስ ብለው ይቅርታ ሲጠይቁት እሺ ብሎ ይቅርታ አርግ ያለው ንግግር ላርግ ብሎ ንግግር ማድረግ ጀመረ ንግግር ሲያርግ ጮሁ እነሱ አስበው በቃ በጣም ከፍ ከፍ ማረግ አለባቸው ነገራቸው እንዳይቀርባቸው ነው ምን ብለው ጮሁ ይሄ የሰው ድምጽ አይደለም የእግዚአብሔር ድምጽ ነው አሉ እንዴ የሰው ድምጽ ነው የእግዚአብሔር አይደለም የንጉስ ነው እንጂ አየ ከሚገባው በላይ ብድግ አረጉት አምላክ ነው ሲሉ እሱ ደግሞ አይ የእግዚአብሔር ድምጽ አይደለም አላለም አንዳንዴ ወንድሜ ስላላልከው ብቻ አይደለም ሲመጣም ከተቀበልከ ያስጠይቃል ከዛ
ዝም ነው ያለው በውስጡ እንግዲህ ምን እንደተቀበል አይታወቅም ወዲያውኑ መጽሐፍ ምን እንደሚል ኤክስፔክት የሚደረግ ነገር ነበር ክብር ያመጣል ወይስ አያመጣም ለራሱ ይወስዳል ወይስ ሲባል ጸጣለ ወስዶት መልአክ እየበረረ መጣ መጣው ይላል እዛው መድረክ ላይ ይላል በትል ተበልቶ ሞተ ይላል ንጉሱ ለምንድን ነው ለእግዚአብሔር ክብር ስላልሰጠ ይላል ወገኖቼ የትኛውም ነገር በህይወታችሁ ቢሆን ክብር ለእግዚአብሔር ማምጣትን አትተው እግዚአብሔር አምላክ የተመሰገነ ይሁን በሐዋርያት ሥራ በዚሁ ሐዋርያት ሥራ 14 ከ8 እስከ 14 ላይ ያለው ሞር ይሄንን ነገር ያጠናክራል የሐዋርያት ሥራ 14 ከ8 ጀምሮ በልስጥራን በመትባል ከተማ ጳውሎስና በርናባስ ወክ ያረጉ ሲሄዱ አንድ አንካሳ ሰው ወይም መሄድ የማይችል ሽባሰው ተቀምጦ አዩት ከዛ ወንጌል መናገር ጀመሩ ሰዎች በርከት ብለው ተሰበሰቡ ጳውሎስ ትኩር ብሎ አየውና ይድን ዘንድ እምነት እንዳለው አይቶ ይላል ተነስና ተመላለስ አለው ይላል ሰውየው ያን ጊዜ ከቀቀቅ ብሎ ቆመ እሚያቁት ነው ጣዋትና ማታ ገንዘብ እየሰጡት በዛ የሚያልፉት እንግዶች ሰዎች መጥተው ይሄንን ሰው ባንድ ጊዜ ቀጥ ብሎ መሄዱ ሲያው ወዲያው የቤተ መቅደስ አለ ዘዲና ቤተ መቅደስ አለ ኢሚዲየትሊ ሮጠው ለካህኑ ነገሩት አረ አማልክት ሰዎችን መስለው በመካከላችን መጥተዋል አሉ ወዲያውኑ እሱ ደግሞ አቤት ሰው ልጅኩ ባንድ ጊዜ ነው በቃ አምላክ እንደፈለገ የሚቀያየረው በተለይ በቃ የሆነ ነገር ካደረክ ባንዴ ሰው ኢሚዲየትሊ የሆነ ቦታ ላይ ማውጣት ወደኋላ አይልም በግየ ጎተተ መጣ የአበባ ጉንጉን ይዘው ወዲያውኑ ምንድነው ሲባል አላውቅም እንዴ ጳውሎስ ሲል ጳውሎስ ትንሽ ግር ብሎታል ምንድነው የሚሯሯጡት ሲል አይ ሊሰውላችሁ ነው አማልክት ናችሁ ሰዎች አይደላችሁም ብለው እንደውም ስም አውጥተውላችኋል የምን ስም በቃ በጣዖታቸው ዋናው ተናጋሪ ነው ብለው የሚያምኑት ጣዖታቸው ስሙ ሄርሜን ነው አንተን ሄርሜን ብለውሃል በርናባስ ደግሞ ከኋላ ያለው ነው አንተን ደግሞ ዲያ ብለውሃል ዲናና ሄርሜን ብለውሃል ብለው ሰይመዋቸው ቁጭ እና ሲሏቸው ይሄው በቃውን በግ እየመጣ ነው ሊሰውላችሁ ነው አሏቸው የምን ለአምላክ የሚደረግ ሲባሉ ወንድም ያንዳንድ ነገር እኮ ሰው እኮ ገደል ይጨምራል ዝም ብለህ ከተቀበልክ ጳውሎስ ምን እንደብል ተቀለ ልብሱን ከላይ እስከታች ቀደደው ይላል እና ወደ ህዝቡ መካከል እየሮጠ ምንድነዋል ገባ ባይቀድ ሌላም ይቀደው መልአክ ይመጣለታልና ሞኝን እንደ አንዳንዴ እኮ ዝም ብለህ እንትን ማለት የለብህ ያቆሃላ የእግዚአብሔርን ክብር መንካት አይቻልም ልብሱን ቀደደ ይላል ሁለቱም ቀደው በህዝቡ ማል እየሮጡ በጭንቅ አስተዋቸው ይላል በጭንቅ እንዴ ሰዎች ነን ይሁን ሰይጣን ይጎትታል ታቃተው ይገፈትራል የሚባለው ይሄ ነው ይሁን መልአኩ ገብርኤል ነው ምናም ሲል ይሶክ ጌታ ክብር ሲያመጣ እኛ እንቀበል ማንንም እንዳትል ለምን እንደ ይሄንን የምናገረው እግዚአብሔርን እዚህ ጋር ያሳሰበው ነገር ይሄ ነው አአ ላለ 32000 ጦር አዎ ያኛው ብዙ ነው ልክ ነው ስቲል ግን በኋላ አደገኛ ጦረኛ ነን እኛ አንድ ለአስርም በቃለ ለዚህ ነው ድራሻቸውን ያጠፋናቸው ልትል አይደል አይቻለሁ ስለዚህ ቀንሶል እሺ ምን ብዬ ነው ሲለው የፈራ የደነገጠ ይመለስ በልና ጩሃ እንደ ያለው 32000 ጦር ነው እግዚአብሔር ያሳየ እንግዲህ ተራራ ላይ ወጥቶ ይሁን አላቅም የፈራ የደነገጠ በዚህ በኩል ይሁን አለ ለካጅ አዳሜ ሚሊተሪ ልብስ ለብሷል እንጂ ውስጡ የለም ቀልጧል 22000 ጦር ባካፋ እንዳይመለሰት 10000 ዞ ብቻ ቀር እናንተ ብሎ ሲላቸው እግዚአብሔር ወደ ቤታችሁ ዱባላችሁ ነው ሄዱ አሁን ጌዲዮን በጣም አዝኖ 10135000 ለመግጠም በቃ የማይሆን ነው ገባ በ135 ሰው ገደማ ነው አይ ቲንክ የሚደርሰው ለአንድ ሰው እና ሁለት ሰው እንኳን በጦር ውስጥ ከባድ እንደሆነ ጌታ ራሱ በመሳሌ ተናግሯል አይደለ አንድልፍ ያለው ሁለትልፍ ካለው ጋር ሊዋጋ ቢሄድ አስቀድሞ ይቅርታ ይጠይቀው በአንድልፍ ሁለትልፍ ማሸነፍ አይቻልም ብሎ ፕሪንሲፕል ነው ማለት ነው ይሄ ግን በቃ ከዛም 20 30 ጥፍ ነው ማይሆን እና አሳስቦት ጌዲዮን ጌታ ሆይ 10 ሺህ ብቻ ቀርኩ ሲለው እነኚህ ደግሞ ፈትናቸዋለሁ ገና ነው ውሃ ላይ ወስዳቸዋለሁ እ ውሃ ላይ ወስዳቸዋለሁ ብዙ ነው አሁንም አለው ይላል ከዛ ውሃ ላይ ውስጥ ውሃ ጠጡ ባላቸው ዝም ብለሃል ውሃ ጠጡ ሲላቸው ጠጡ አጠጣጣቸው የተለያየ ነው አንዳንዱ ውሃ እንዲያረገ ይጠጣል አንዳንዱ ተደፍቶ እንደ ውሻ ይላል እዛው ተደፍቶ ይጠጣል ከዛ በሉ እንደዚህ ተደፍታቸው ይጠጣቸው በዚህ በኩል
በጃቸው የጠጣችሁ በዚህ በኩል ሲባል በዚህ በኩል 300 ሰው ቀረ በዚህ ቃ 9700 ሰው ቆመ ሲለው 9700 ነው እንደው ሻይ ጠጡት ወደ ቤታችሁ ባላችኋል አሁን 300 ሰው ቀረ አቤት እግዚአብሔር አቤት እግዚአብሔር ይሁንልሽ ምናልባት መታመኛ ይሆነኛል የምትዩን ምናልባት ለክፉ ቀን ይረዳኛል የምትለው መጀመሪያ አስጥላል አጠገቤ ቆማሉ የምትላቸውን ይበትናቸዋል ለምን መሰለ ብቻውን እንደሚያድን እንድታውቅ ነው ሃሌሉያ ብቻውን የሚሰራ ብቻውን የሚያድን አምላክ ስለሆነ ሃሌሉያ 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 ብቻውን ደርሶ ማዳን ብቻውን መታደግ የሚችል ስለሆነ በቃ አለ ሸኝ ወይ ምን ገባይ መሰለ ይሄ ፍርሃት የሚባለው ነገር በእግዚአብሔር መንግስት ውስጥ እግዚአብሔርን ከሚያሳስበው ነገር አንዱ ፍርሃት ነው ታቃለ ፍርሃት እስቲ መጻፍ ቅዱስን አጥሙ አትፍራ ይላል የሰራሁት ጌታ እግዚአብሔር አትፍራ እኔ ካንተ ጋር ነኝ ይላል አትፍራ ለትልልቅ ነቢያት ብዙ ጊዜ ለእግዚአብሔር ሰዎች እግዚአብሔር ብሏል ለምን መሰለ በመፍራት ምክንያት በእግዚአብሔር ባንተ ያለው ፕሮግራም ሊበላሽ ስለሚችል ለምን መሰለ ፍርሃት ፓወር አለው የምን ፓወር ካልከኝ አቅጣጫ የማስቀየር አቅም አለ ፍርሃት ውሳኔ የማስቀየር አቅም አለ ፍርሃት ጊቭ አፕ እንድታደርግ አቅም አለው እንድትተው ወይ ጥለህ እንድትሸሽ ስለሚያደርግህ ነው እግዚአብሔር ደግሞ በሌለህበት ድል ይሰጣል ከሸሸ እግዚአብሔር ያሳይ ጠፋ አንተ እና ምን ነው ድል የሚሰጥ መቆም አለብህ ስለዚህ ፍርሃት አድገኛ ስለሆነ እግዚአብሔር የፈራ ይደነግጥበት እስ ደሞ ኮንቴጂየስ ነው ታቃለ ይጋባል ለዚህ ነው ለያቸው አሉ የማይፈሩትና የሚፈሩት ወገሮቼ መታማክሯቸው ሰዎች ወቁ አንዳንድ ሰው ባለህበት ህይወት ላይ የባሰ ፍርሃት የሚለቅባል እንደሱ አይነት ሰው ብዙ አትስማ እንዴ አንተ ራስህ ችግሩ አስፈርቷል እንደገና ሌላ የሚያስፈራና የሚያስደነግጥ ነገር የሚነግረን ለብሮ በሰማው እንደዚህ ትንሽ ይወጋኛል ብለህ ስታማክ እሱ ነገር ጥሩ አይመስለኝም አኪም ቤት ቶሎ ሂድ ባለፈን ተናም እንዲወክቷት ነው ብሎ የሞት ፍርሃት የሚነግርን ተማክራለን ገባ እንትን ነው አንዳንድ ሰው ምክሩ የበለጠ በቃ ደምብረህ ቁጭ እንድትል የሚያደርጋል ኖ ማለት አለብህ ስፍራ መስጠት የለብህ እግዚአብሔር ከኔ ጋር ነው ማለት አለብህ ሰዎችም ስታማክሩ የእግዚአብሔርን ታላቅነት የእግዚአብሔርን ኃያልነት እንጂ የችግራችሁን ኃያልነት ለምን ታወራላችሁ? እግዚአብሔር ይችላል። እግዚአብሔር ያውቅበታል። ከጠለቀው ጉድጓድ እንዴት ማውጣት እንዳለበት ይችላል ነው ማለት። ኢየሱስ የተባረከ ይሁን። ፍርሃት አድገኛ ነገር ነው። ይሄን ስለሚያውቅ ሰይጣን ደግሞ አንዱ የጠላት መሳሪያ ተብሎ የሚታወቅ ፍርሃት ነው። ታቃል የጠላት አንድ መሳሪያ ነው ተብሎ ከሚነገሩት ከሰይጣን መሳሪያዎች አንዱና ትልቁ ፍርሃት የሚባል ነው። ፍርሃት ነው የሚለክብ እንዴ ኤልያስን አላየም እንዴ ያንንም ያለ ንጉሱን እስራኤልን የምትገለባብት አንተና ያባት ቤት ናቸው ብሎ የሚናገር ያውም አካብን የሚያክል ንጉስ እንዲህ ብሎ የሚናገሩ ሰውዬ በኤልዛቤል ንግግር ውስጥ ግን ጠላት ምን አደረገ መሰለ ፍርሃት ላከበት ከዛ ነገ በቂሶኖን ካረድካቸው ነቢያት መካከል እንዳንዱ አንተን ካላረኩ አማልክት ይሄን ያርጉብኝ ይጨምሩብኝ ብላ መልእክተኛ ስትልክበት ኤልያስ ፈርቶ ነፍሱን ሊያድን ሸሸ ይላል እና ቅጥቅጣ ዛፍ ስር ወድቆ መቼም ልፈርድበት አልችልም ያንን የሚያልታላቅ ጀግና ሰው ግን የፍርሃትን አደገኛነት ለማሳየት ነው ቅጥቅጣ ዛፍ ስር ወድቆ ተኝቶ ምን እንዳለ ታውቃለህ እኔ ከአባቶቼ ይበልጣለሁ እንዴ እነ ሙሴ እንስተ ተልልቅ እግዚአብሔርና አብርሃም እና ይስሐቅና ያዕቆብ ባለፉበት እኔ ኑ ሙሰደኝ ባክህ አለ አንዳንዱ ሰደኝ እኮ ጤነኛ አይደል ገባ የተስፋ መቁረጥ ነው እንጂ ጌታ እናፍቃ አይደል ነግሬያቸው አለ አይ ቲንክ ናዝሬት ይያለው አንድ በጣም ምን ወደ ጓደኛችን በኋላ ነው የሚነግረን የዛን ጊዜ አልነገረንም በቃ በጣም ባደገኛ መከራ ውስጥ ከመአለፉ የተነሳ እንዴ እኔ እዚህ ምን ሰራለሁ አለ ለምን አይወስደኝም እኔ በቃ ሄድኩ እዚህ ኖርኩ እኔ እዛው በሄድና በቃ እሱም ባይሻላል እናም ብሎ ጌታው ሰብስበኝ ብሎ ጾም ጾሎ ገባ በቃ ወሰደኝ አልኳለ
ከዛ እንደውም ሰውም እንዳላስቸግር ብዬ ጋቢ ገዛው አለ። ከዛ ጋቢው ወጣርኩትና አለ በግልገሊቷ ብቻ ከውስጥ በአንደርዌሩም ብቻ አርጎ ወጣርኩትና አለ ተኛውና በቃ እንደ ተገነዘ ሰው ውጥር አርኩትና ጋቢውን ተኛዋል። ተዛ እንዲላሏል ውሰደኝ ውሰደኝ ስል እንቅልፍ ሸለብ ሲያረገኝ በድምጽ እንዲያርኛል እኔ ነፍሰ ገዳይ አይደለሁ ምክንያቱም ይው አየ አንዳንዴ ቻሌንጆችን ላለመጋፈጥ በህይወት ያሉትን ውጣውረዶች ፌስ ላለማድረግ ውሰደኝ እኔ ቤት ይሻለኛል ወደ ጌታ ምላ አንዳንዱ ጤነኛል እስቲ የተመቻቸልሽ ቀን ያንበይ ሱራቲ ምክንያቱም ጌታ እናፍቀሽ ሳይሆን ከመከራ ለመውጣት ፍርሃት በግራም ይሁን በቀኝ ጣላት የሚጠቀምበት አደገኛ መሳሪያ ነው። እግዚአብሔር ግን ሁልጊዜ ፍርሃትን ማሸነፊያ መሳሪያ ሲናገር ምን እንደሚል ታቃል? አትፍራ ይልና እኔ ካንተ ጋር ነኝ። ሃሌሉያ። እስቲ ይሄንን ጥቅስ ልስጣችሁ። ኢሳይያስ 41 ቁጥር 10 ላይ እንዲህ ይላል። ኢሳይያስ 41 ቁጥር 10 እሺ ምን ይላል? አልጥልህም ያልኩ ሆይ እኔ ካንተ ጋር ነኝና አትፍራ እኔ አምላክ ነኝ አትደንግጥ አብረታለሁ ረዳሃለሁ በጽድቄም ቀኝ ደግፌ ይዝሃለሁ እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል የሚከራከሩንም እንዳልነበሩ ይሆናሉ ይጠፉማል አለኝ ይላል። አንተ ባሪያዬ ነህ መርጬሃለሁ አልጥልህም ያልኩ ሆይ እኔ ካንተ ጋር ነኝና አትፍራ እኔ አምላክ ነኝ አትደንግጥ ይላል። ለምን ስትለው ይዣለሁ እኔ ቀኝ እጅህን። ሃሌሉያ። እንደውም ይሄ ቀኝ እጅህን ይዣለሁ የሚባለው ብዙ ጊዜ ወላጅ ልጁን ይዞ ሲሄድ ነው ምሳሌ የሚሰጠው። አየህ አባት ቀኝ እጅህን ይዞ ነው የሚሄደው። እየሄድክ ከሱ ጋር ሆነ ካንተ በላይ የሚያስደነግጡ ጓደኞች ቢኖሩ ሌላ ጊዜ የምትፈራው ውሻ ምንም በቃ ሰፈር ውስጥ በተለይ አገር ቤት የሚያስደነግጡ ሁሉ አሁን አትፈራም። ለምን? አባት ይዞሃልና ቀኝ እጅህን ይዞሃል። ስለዚህ ኮንፊደንስ አለ። ዛሬ ደግሞ ሁሉን የሚችል ጌታ ነው ምነግርህ። እግዚአብሔር ነው የያዘህ። እግዚአብሔር ነው የማይፈራ የማይናወጥ የሰራዊት ጌታ እግዚአብሔር እጅሽን ይዞሻል። በተለይ ፍርሃትን ስናነሳ እግዚአብሔር ልጆቹ ሁሉ ጊዜ በሱ ላይ መተማመን ያላቸው እንዲሆኑ ይፈልጋል። ፈሪዎች ድንጉጦች እንዲሆኑ አይፈልግም። በቃ እግዚአብሔር ልጅ እንደዛ እንዲሆን አይፈልግም። በምንም አይነት ሁኔታ ውስጥ ደፋርና ጽኑ የሚተማመን በእግዚአብሔር እንዲሆን ይፈልጋል። እምነት ደግሞ ፍርሃት ደግሞ የእምነታችንን ልክ ነው የሚያሳየው። እምነት ባለበት ፍርሃት የለም፣ ፍርሃት ባለበት እምነት የለም ነው የሚባለው። እና በተለይ በረኛው የምትተማመን ከሆንክ አስጨናቂ በሚባል ቦታ እንኳን አትፈራም። ዳዊት ለዚህ ነው መዝሙር 23 ሁሌ የምንለው በቃላችን ብዙዎቻችን የምናውቀው ጥቅስ እግዚአብሔር እረኛዬ ነው ይላል፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በረፍቷ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም ይላል። ለምስለው አንተ ከኔ ጋራ ነህ ይላል። ሃሌሉያ። በሞት ጥላ ማለት ሞት አንጃቦ ገዳዮቼ በዙሪያ ይያሉ አልፈራም። ለምን? አንተ ከኔ ጋራ ነህ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ብዙ ማለት ይቻላል። ወደ ዋናው ነገር ስመለስ ጌዲዮን 300 ሲቀረው ታዲያ አሁን ይሄንን ምን አይነት መሳሪያ ይሆን ታዲያ ጌታ ሆይ ምታስተጣቀን? አየህ አሁን 135000 ጦር ለመግደል በ300 ሰው እንዳው ምን አይነት ሰይፍ ነው ታዲያ ምን ይዘው ሲል ሰይፍ መያዝ የለም አለ እግዚአብሔር። የባሳ ታምጣ እዚባል ሰይፍ የለም አለ። እምትይዙት አለ ማሰሮ አለ። ማሰሮ ችቦ ነው እምትይዙት አለ። ይኸው ክፍሉን ባነበው ጥሩ ነው። እሺ በተለይ
ቁጥር 7 ጀምሮ ላንብበው ጌዲዮንንም በእጃቸው ውሃ በጠጡት በ300 ሰዎች አድነሃለሁ ምድያማውያንም በእጅ አሳልፈህ ሰጣለሁ የቀሩት ህዝብ ሁሉ ግን ወደ ሰፈራቸው ይመለሱ አለው የህዝቡም ስንቅና ቀንደ መለከት በእጃቸው ወሰዱ የቀሩትንም የእስራኤልም ሰዎች ሁሉ ወደ ድንኳናቸው ሰደዳቸው 300 ሰዎች ግን በእነርሱ ዘንድ ጠበቃዎችን የምድያምንም ሰፈር ከነርሱ በታች በሸለቆ ውስጥ ነበር ይልና በዚያም ለሊት እግዚአብሔር በእጅ አሳልፈህ ሰጣለሁ አለው ይላል መለከት ይዘዋል ማሰሮ ይዘዋል ችቦ ይዘዋል ይሄን ሶስቱ ነው የምትይዙት አለ ከዛ አሁን ጌዲዮን ተጨነቀ ይው ተጨነቀ እግዚአብሔር ከነሱ ጋር ነው ግን ስቲል ፈርቷል እግዚአብሔር ድል ሰጣለሁ እያለ እየነገረው ነው ግን ስቲል ፈርቷል ከዛ እግዚአብሔር እንዲያለው ገባውና ወደ ሸለቆ ውስጥ ወረዳ ነው ወረድና ዝም ብለ ድምጽህን አትፈተ ወረድና ጣላቶች መንደር ሄዳሉ ብቻን ሲል እንደፈራ ይቻለው ከፈራ ደግሞ ፍሩ አለ አይደለም አብሮ አለው አዎ ከፍሩ ጋር አብራችሁ ወረዱ አለ ጋሻጃግሬ ከሱ ጋር አብራችሁ ወረዱና ዝም ብላችሁ ድምጻችሁን አትፈታችሁ ሰራዊቱ መሃል ሄዱ አለ እሺ አለ ጌዲዮን ምክንያቱም ጦርነት ከተከፈተ በግልጽ ነው በሁለት ሳይዶ ሊዋጉ አይችሉ ከዛ ቀስ ብለው ወረዱና ከፍሩ ጋር ዘምንጮ አጠገብ ሄደው ቀስ ብለው ቁጭ ሲሉ አንደኛው ወታደር እዛው ምሽጉስ ለአንደኛው ወታደር ህልም ይነግረዋል ምን ይለዋል መሰለ አንተ ዛሬ ኮልም አየሁ አለው ምን አየ ሲለው አንዴት የግብስን ጎቻ ትንሽዬ እየተገላበጠች ከተራራው ላይ ወርዳ የምድያምን ድንኳን ስትመታና ስትጥለው አየሁ አለው ኦ አለ ያኛው ተርጓሚው ይገርማል አለው ምን ገባ ሲለው ዴ እቺማ ከኢዮአስ ልጅ ከጌዲዮን ሰይፍ በቀር ሌላ አይደለችም እግዚአብሔር ምድያማውያንን ለጌዲዮን አሳልፎ ሰጥቶታል አለው ይላል ሃሌሉያ ኢየሱስ የተባረከ ድል አግኝተዋል ተሸንፈናል አሉ ድሌን የሰማሁት ከጠላቶቼ ዘንድ ነው ኢየሱስ የተባረከ እነሱ ናቸው የነገሩኝ ከዛ ብድግ አለ ጌዲዮን ሰገደ ይላል እግዚአብሔርን አመሰግናለሁ አለ ከዛ በኋላ ውጊያው እንደተጀመረና እግዚአብሔር ድል እንደሰጣቸው ታያላችሁ እነኛ ሁሉ ወንድሙ ሊገድል እንደተረዳዳ እርስ በርስ እንደተጫረሱ የነኛን ውጊያ ሳይፈልጉ እነኚህ ግን ማሰሮውን ሰብረው መለከቱን ነፉ ችቦውን ለኮሱ እግዚአብሔር በመካከላቸው ድል አደረገ አንድ ምስጢር ልንገራችሁ ጠላቶቻችሁ የሚያወሩት ስለ አምላካችሁ ኃያልነት ነው አሜን በሉ እስቲ ጠላቶቻችሁ ሁሉ ጊዜ የሚነጋገሩት ስለ እግዚአብሔር ኃያልነት ነው እናንተ ስለምን ስለ ጠላቶቻችሁ ኃይለኛነት አወራችሁ? ጀግኖች ናቸው ለምን አላችሁ ጠላቶቻችሁ? እግዚአብሔር ነው ኃያል። እግዚአብሔር ነው ብርቱ። ሌላው በመጽሐፍ ቅዱስ ውስጥ ከዚህ ጋር የሚሄድልን ቃል ኢያሱ ምዕራፍ 2 ቁጥር 9 ላይ ያለው ነው። ኢያሱ ምዕራፍ 2 ቁጥር 9 እንደዚህ ይላል ከቁጥር 8 ጀምሮ ላንብብ እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች ሰዎቹንም እንዲህ አለቻቸው እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩ ሁሉ ከፊታችሁ እንደቀለጡ አወቅሁ ከግብጽ ምድር በወጣችሁበት ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስ ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ ባሞራውያን ነገስታት በሴዮንና በአግ ያደረጋችሁትን ሰምተናል አሉ ትላለች ያው ቅጥር አለ የኢያሪኮ ቅጥር እዛ ላይ ወታደሮች አሉ ኃያላን አሉ ግን ለስለላ የመጡት ሰዎች የተነገራቸው ድል ነው እንደ ተሰጣችሁ ኦሬዲ አውቀናል እግዚአብሔር አሳልፎ ሰጥቷችኋል አለች እንዴት እርግጠኛ ሆን ሲሏት እግዚአብሔር ያደረገውን ሰማን አሉ አቤት አንዳንዴ እኮ የሚያስደነግጠኝ ምን እንደታቀለ እኛ በመካከላችን ተአምሩ እየተሰራ ያላመነው በሩቅ የሰሙ ሰዎች ስለኛ አምላክ አምነዋል አይገርምም የሱና ያልነት እነሱ ያወራሉ እኛ ግን የሱና ያልነት ቋንና አወራም በመካከላችን እጁ እየተንቀሳቀሰ በመካከላችን ኃይሉ ሲሰራ ያያየን ወገኖቼ ዛሬ ተስፋ ያስቆረጣችሁ ነገር ምንድነው እግዚአብሔር በዛ ላይ ይነሳበታል ጣላታችሁን እንዲናገር ያደርጋል በህልም ያነጋግራል እግዚአብሔር የተባረከ ይሁን በተለይ
ስለ ላባ ስናነሳ ብዙ ጊዜ እናነሳለን ዘፍጥረት 31 29 ላይ ያዕቆብን ተከታትሎት ላባ ደረሰበት ይላል አስበው ተናዶ ነው የመጣው ጦር ይዞ ሊመታው ሊገለው ባይል እየገሰገሰ ሲመጣ እግዚአብሔር ዝም አለው አንድ ተራራ ሲቀረው እንደ ነገለ ያገኛቸው እንደ ዛሬ ማታ እግዚአብሔር በህልም መጣና ያዕቆብ አለው ማን ነው ላባ አለው አቤት አለ ወዴት ነው እየገሰገስክ የምትሄደው ያዕቆብ ልትመታ ያዕቆብ ኮዝም ብሎ አይመጣም አታቅም ከጀርባው ማን እንዳለ ገና የእስራኤል እኔ ኪዳን ያሰብኩበት ህዝብ መጠሪያ የሆነውን ሰው አንተ ልትገል የማይታሰበውን የማይሞከረውን መምታቱን ተወዋለው በክፉ ቃል ትናገረውና ወዮልህ አለው ይላል ኢየሱስ የተባረከው በቃል እንዳታስቀይምብኝ ልጄን አለው እሺ አለ ከዛ በማግስቱ መጥቶ የተናገረው ነው 31 29 ላይ አለው በክፉ ላደርግባችሁ ኃይል ነበረኝ አለ ኃይል ምን አለኝ ነበረኝ አለ ነገር ግን አለ ያባቶች አምላክ ትላንት ያቆም በክፉ ነገር እንዳትናገረው ተጠንቀቅ ብሎ በመንገድ አስጠነቀቀኝ አለ የሰማው ከጠላቶች ነው ከተነሱብህ ነው የሰራዊት ጌታ እግዚአብሔር ድል የነገረ እንዳትነቀው ላባ እዚህ ክፍል ላይ በጣም አንድ ነገር አስገርሞኛል ኢሚዲየትሊ ይሄን ተናግሮ መሄዱን ሲዱ አለ ቁጥር 30 ላይ ግን አምላኮቼ ለምን ሰረቃችሁ ይላል ገባ እዚህ ጋር የሚያስጠነቅቅ አምላክ ይያወራ ተሰርቆ ሲደበቅ እንኳን እዚህ ጋር ነኝ ማለት የማይችል አምላክ ዮ ራይል ተቀመጠችበት ይላል ተራፊሙን እና እየፈተሸ ነው አባቲ አባቷ ማለት ነው የራይል ነው ኤሊ አባት ይፈተሻል የትጓና ያለው ብሎ እንግዲህ አስቡ እቃቸውም የተወሰነ ነው ይገኛል እሷ ግን ተቀመጠችና አልነሳማለች ተነሺ ተፈተሺ ሲሏት አይ እንደ ሴቶች ወግም ሆኖብኛልና አልነሳም ስትል ኦኬ ብለው ሪስፔክት አደረጉ ግን እኮ ስታውቱ ላይ ተቀመጠችበት ምን አለ እዚህ ጋር ነኝ እንኳን አይልም አሁን ያምላክ ነው እና ላባ ደሞ አፍርም እንዴ ይሄንን ያሚያስጠነቅቅ ስለ ልጆቹ የሚሟገት አምላክ ይያየ እዚህ ጋር አምላኮቼን ይላል ያሳዝናል አምላክ ይሟገታል ይው ሰው በማይደርስበት ቦታ ደርሶ የሚያድን ነው አሜን በሉስቲ ጫካ ነው ሰው የለም በመትልበት ቦታ ደርሶ ያድናል በቅርብ አንድ ጽሑፍ አነብ ነበር በመካከለኛው ምስራቅ ነው በ2007 ዓመተ ምህረት እዚህ አረብ ሀገር ውስጥ እንደምታውቁት ክርስትናን ማካሄድ ከባድ ነው ያው ዋጋ ያስከፍላል ከተገኛችሁ ይገሏችኋል እና አንድ ሰው ጌታን ተቀብሎ ግን ወደ ጫካ አካባቢ ራቅ ያለ ቦታ ነው ቤት ያለው እና እዛ ቅዱሳን በዘዴ ይመጡና በስውር እየገቡ በአንድ መኪና ብዙ ሆነው ምናምን ያው መኪናም ብዙ እንዳይታይ ይገቡና አንደርግራውንድ ያመልካሉ ከዛ ፖሊሶች ሰሙዋ እዚ ቦታ ያመለኩ እንደሆነ ሰሙ እነኛ ደግሞ ያቁ ፓስተር ፖል ነው ምናምን የሚባል ሰው ነው ይሄን የሚያረጋው ከዛ ተሰብስበው ያመለኩ ያለ በድብቅ ጂፕ ወደ 7 ነው 8 የሚሆኑ ወታደሮች ድንገት መጡ እና ልክ በሩን ሲያንኳኩ ሲያው ወታደሮች ናቸው ከፈቱ አሏቸው እሺ ብለው ከፈት አድርገው ያው አገልጋዩ ነው መቼም ቀድሜ የሚወጣው የታወቀ ነው ግድ ሲወጣ ወደ ታች ጥለውት ልክ ገና ያሰሩት ይያለ ሁለት አንበሶች ከዱር መጡ ከዱር ውስጥ እየዘለሉ መጥተው አንዱን ፖሊስ ይዙት ብቻ እንዴት ተምንም ብሎ ተሽከርክሮ ወድቆ ተነስቶ መኪና ውስጥ ገብቶ አስነስተው መኪናውን ከዛ ብረው ይጠፋሉ የሚያስደንቀው አማኞቹ ሁሉ ዘለው ወጥተው ሁሉም ተጨንቀው ይያዩ ነበር አንበሶቹ ግን ይላል ገርመም አርገው ምእመኑን አይተው ወደ ጫካቸው ተመልሰው ገቡ እስቲ ክብራት ታመጣለት ለዚህ ጌታ ኢየሱስ ጌታን ያስደንቀው ነገር ይላል ጻፊው የሚያስደንቀው ነገር በዛ አካባቢ አንበሳ ለመኖሩ ነው ሃሌሉያ
የሰራዊ ጌታ እግዚአብሔር ሊያድን ሲፈልግ ምንም ነገር ይጠቀማል። ማዳን እርሱ ነው፣ ኃይል እርሱ ነው። የሰራዊ ጌታ እግዚአብሔር ለማዳን ሲነሳ ስጋ ለባሽ አይደለም። ተራሮች ሊቋቋሙት አይችሉም። ክብር ታመጣለ። ኢየሱስ የተባረከ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። እንጸልያለን። እግዚአብሔር ታላቅ ነው።